ነገር ግን ሁሉም ይዘልፈኛል ሁሉም ይዘልፈኛል ወዳጆም ጠላቶም ይፈታተነኛል ይፈታተነኛል ነገር ግን ሁሉም ይዘልፈኛል ነገር ግን ሁሉም ይዘልፈኛል ሁሉም ይዘልፈኛል ወዳጆም ጠላቶም ይፈታተነኛል ይፈታተነኛል ወንጌላዊ ዮሐንስ በወንጌለ መንግስት እንደጻፈው በዮሐንስ ወንጌል ምዕራፍ 12 ከቁጥር 6 ላይ ባለው ቃል እንማማራለን። በዚህ ርዕስ ለመነጋገር ቅድም እንዳልኩት አሁንም ደግሜ ላለው ሁለንተናዊ ርዕስ ነውና እኔ ለመማር እንኳን የማይገባኝ የመማር ችሎታ የሌለኝ ከቶም ለማስተማር በዚህ ታላቅ ጉባኤ ስቆም ለእኔ ምስጢሩን ይግለጽልኝ። ለምንሰማ ደግሞ ከምትሰሙትም ጋር አብሬ ራሴን በመቁጠር ስነ ልቦናችን ከፍቶ ባለመቶ ፍሬ ለመሆን ያብቃን። ርዕሳችን ሌባ ስለነበረ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ቃሉን የተናገረው የቤተልሔም ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ነው። የተነገረበትም እንዲህ በሆነ ምክንያት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከተከታዮቹ ጋር ጻፎችና ፈሪሳውያን በዙሪያው ተከትለው በአንድ ቤት ገብተው በነበረ ጊዜ እጅግ የከበረ 300 ዲናር በላይ የሚያወጣ የከበረ ሽቱ የያዘች አንዲት ሴት ያን እንግዳውን እንደምንም ገፋፍታ ከጌታ ከኢየሱስ ክርስቶስ ከእግሩ ስር ወደቀች። ያቺ ሴትም ከእግሩ ስር ወድቃ በስተኋላ ሆና ያንን ከ300 ዲራም በላይ ዋጋ የሚያወጣውን የከበረውን ሽቱ ከእግሩ ላይ እያፈሰሰች ንዋን በማንባት በማልቀስ በጠጉሯ እግሩን ታሸው ነበር። ንዋን ከእግሩ ላይ ታፈሰዋለች፣ በጠጉሯም እግሩን ታሸው ነበር። እንዋን ታፈሳለች፣ ሽቶውንም ትቀበዋለችና በዚህ ጊዜ ነው ከመካከላቸው ያ የጥፋት ሰው ይሁዳ በመካከላቸው ነበርና ይሄ የከበረ ሽቶ በ300 ዲናር ከዛም በላይ ተሽጦ ለነዳያን መሆን ሲገባው ለምን ይባክናል አለ። ለምን ይደፋል? ለምን ይባክናል? እየታ ላይ በማፍሰሷ ያ ለንስሐ የገባው አባቱን የገደለው እናቱን ያገባው ነቢዩ ኖዋቆም ገና ሳይወለድ ትንቢት የተናገረበት ከዚህ የሚወለድ አባቱን ይገላል እናቱን ያገባል ጌታውን ይሸታል ብሎ ነቢዩ ኖዋቆም ትንቢት የተናገረበት እግዚአብሔር ለወዳጆቹ ለነቢያት ሳይናገር ምንም ሆነ ምን አያደርግም። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እንደ ተጻፈ ሁሉ ነቢዩ የተናገረው በአባቱ በይሁዳ አመፅና ትዕቢተኛነት ኩራተኛነት ለልጁ ለይሁዳ ደረሰና ይሁዳ ከተወለደ በኋላ አባቱን ገሏል፣ እናቱን አግብቷል። ለንስሐ ብሎ ከ12 ሐዋርያት
በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 እስከ 4 ድረስ የመጨረሻውን ቁጥር ያዘው ያስቆሮቱ ይሁዳ ተብሎ ተጽፏል። ከአስራ ሁለቱ ሐዋርያት አንድ አድርጎ የሾመውን ያከበረውን የወደደውን ጌታ ሐዋርያትን እግራቸውን ሲያጥብ እግሩን ያጠበው እግራቸውን ማዕድ ሲያበላ አብሮ የበላው ሲማው የተማረው ሶስት ዓመት ከሶስት ወር አብሮ ከጌታ ጋር የተከተለው መጨረሻው ጥፋት ሆነበትና መጨረሻው ውድቀት ሆነበትና ጌታን በሰላሳ ብር አሳልፎ ለመሸጥ ራሱን አስገድዷል። እንግዲህ ይሁዳ ነው። ሽቱ ለምን ተሽጦ ለነዳያን አይሆንም? ለምን ይባክናል? ይል ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አለ፣ ነዳያን ወይም ችግረኞች፣ ድሃዎች ዘወትር ከእናንተ ጋር ናቸው። በፈለጋችሁ ሰዓት ታበሏቸዋላችሁ፣ የፈለጋችሁትን መስጠት ትችላላችሁ፣ የፈለጋችሁትን ማድረግ ትችላላችሁ። ከሆነላችሁማ ድሃዎች ከእናንተ ጋር ዘወትር ከእናንተ ጋር ናቸው። ዛሬም አሉ፣ ትላንትም ነበሩ፣ ወደፊትም ከእናንተ ጋር ይኖራሉ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ነገር ግን ይሁዳ ይህንን የተናገረው አለ ሌባ ስለነበረ ነው እንጂ ለድሃዎች ተገዶላቸው፣ ለድሃዎች አስቦላቸው፣ ለድሃዎች ተጨንቆላቸው አይደለም። እርሱ ገንዘብ ያዥ ስለነበር አለ ወንጌለ ዮሐንስ፣ ገንዘብ ያዥ ከረጢቱን ይዞ ከሚገባው ገቢ ሁሉ ገንዘቡን የሚቀበል የሚረከብ ገንዘብ ያዥ በመሆኑ ያ ከሶስት መቶ ዲራም በላይ የሚሸጥ ሽቱ በተሸጠ ጊዜ ከሱ እጅ ስለሚገባ እንደለመደ ሊሰርቀው፣ እንደለመደ ሊዘርፈው፣ እንደለመደ የውንብድና ስራ ለመስራት እንጂ ይሁዳ ለድሃዎች አያዝንም። ይሁዳ ለድሃዎች፣ ለችግረኞች፣ ለደካማዎች አይራራም። ይሁዳ ድሃዎችን አይወድም። ይሁዳ ችግረኞችን፣ ስደተኞችን አይፈልግም። የይሁዳ ስራው ስርቆት ነው። በሰው ትከሻ መቀማጠል ነው። ሰው የሰበሰበውን፣ ሰው ያከማቸውን፣ ሰው ላቡንና ደሙን ጠባ አድርጎ ጥሮ ግሮ ለፍቶ ወድቆ ተነስቶ ወድቆ የሰበሰበውን ሌሊት ቤት እያሰረሰረ ቀን ደግሞ ህንፃ እየደረመሰ እንዲሁም ጫካ ላይ በመቆም የወንብድና ስራ በመስራት እንደ ይሁዳና የመሳሰሉት እጃቸውን ስራ ሳያስነኩ ስራ የሚባል ሳያስቡና ሳይጨብጡ በሰው ድካም ላይ መቀለር ነው። ሰው የደከመበትን መብላት ነው። እንደ ዝንጀሮ ዝንጀሮ አርስም፣ ዝንጀሮ ጦጣ አርስም፣ ቀበሮዎች በጋ ይጠብቁም፣ ፍየል አሰማሩም፣ ተኩላዎች በጋ ይጠብቁም። ነገር ግን የወፈረውን ይበላሉ፣ የጠነከረውን ወፈር ያለውን ደስ ያላቸውን እደ ይሰባብራሉ ጊዜና ቦታ ሲያጋጥማቸው። ይሁዳ ሌባ ስለነበረ ነው። ለድሃዎች አስቦ አይደለም። መንፈስ ቅዱስ ያደረበት ሰው ነው ለድሃ የሚራራ። አባቱን የገደለ ሰው እንዴት ለድሃ ይራራ? እናቱን ያገባ ሰው እንዴት ለድሃ ይራራ? ከኃጢአት ለኃጢአት ይጨምራል እንጂ በደል ላይ በደል ይጨምራል እንጂ ምን ልስራ እያለ ያስባል እንጂ አንድ ጊዜ ዲያብሎስ እስከ ጥፍሩ እስከ ጠጉሩ ተዋህዶታል፣ ተደባልቆበታልና እንዲህ በመሆን ዘመኑን ያሳልፋል። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሌባ ስለነበረ ነው። ለድሃዎች ተጨንቆ አይደለም፣ ለድሃዎች አስቦ አይደለም፣ ለድሃዎች ተገዶላቸው አይደለም። ድሃዎችን ፈልጎ ይርባቸዋል፣ ራቁታቸውን ይሆናሉ። እናት አባት የላቸውም፣ ረዳት የሌላቸው ሽማግሌዎች፣ አሳዳጊ የሌላቸው ህፃናት ናቸው ብሎ ለድሃዎች የመገደድ የማሰብ አይደለም። ያው ገንዘቡን ለራሱ ለማድረግ ነው፣ በማታለል በስልት በማጭበርበር። እንግዲህ ከጌታ ጋር ሆኖ ይሄን መስራት፣ በተቀደሰው ተራራ እንዲህ አይነት ስራ መስራት፣ በከተማማ ምን ይሁን ይሁን። እንግዲህ ከጌታ ጋር ከሐዋርያት ጋር ሆኖ ያንን ሰማያዊ ስልጣን በምድር ያሰራችሁት በሰማይ የታሰረ ይሆናል የሚል ሰማያዊ ክብርና ስልጣን ያገኘው ከአስራ ሁለቱ ሐዋርያት አንድ ተብሎ የተቆጠረው ይሁዳ እንዳለመታደል ሆኖ አሁንም እለዋለሁና
ቦታውን መኖሪያውን ስፍራውን ለላዩ ሰዳት መኖሪያው ምረበዳት ሆነ የሚኖርባትም አይኖር ሹመቱን ለላዩ ሰዳት ተብሎ ተጽፏል። በመዝሙር 108 ከቁጥር 8 ጀምሮ ሹመቱን ለላዩ ሰድበት በሱ ፈንታ ማዲያት ተጠቅቷል። መኖሪያው ምረበዳት ሆነ የሚኖርባትም አይኖር በመዝሙር 68 ከቁጥር 5 ላይ መኖሪያው ምረበዳት ሆነበት የብሎ ተብሎ ተጽፏልና ይሁዳ አልተጠቀመበትም በድሉ ያን የመሰለ ክብር። እኛ ምናልባት ጌታ በምሕረት ቢጎበኘን ብለን በዚህ በአንደኛው ክፍለ ዘመን ባለቀው ሰዓት ወንዙን ድልድዩን ተሻግረን ጥቅጥቅ አለው ከወንበዴዎች ከበሬው ማሰሪያ ቋንጣው መስቀያ ሰው ከሚደበደብበት ሰው ከሚገደልበት ቦታ ገብተን ጌታን እግዚአብሔርን ፍለጋ አምላክ ሆይ አቤቱ በዓይነ ምሕረት ተመልከተን ብለን በዚህ ዘመን ባለቀ ዘመን በዚህ በክፉ ዘመን በረሃ ገብተን ጌታንን ፍለጋ አምላክ ሆይ እያልን እናለቅሳለን። ይሁዳ ግን እንግዲህ ከአስራ ሁለቱ ሐዋርያት ተብሎ ቢጻፍ አልታደለምና ስለዚህ ነው መድኃኒዓለም ኢየሱስ ክርስቶስ ሌባ ስለነበር ነው ርሳችን ነው የዛሬው ርሳችን ሌባ ስለነበረ ነው። ሌባ ስለነበረ እንደ ሌብነቱ ለመስረቅ ገንዘቡ ይሻላል። ሽቶው መረከት የለበትም፣ እንጀራው መቅረብ የለበትም። ሁሉም ነገር ተሽጦ ከእጄ ይግባ፣ እኔ በእጄ ለያዘው፣ እኔ ለያዘው በእኔ ቁጥጥር ይደር፣ እንድሰርቀው እንድቀጥፈው ነው ያለ ይሁዳ ጉዳይ። እንዲህ አይነት አስተሳሰብ አለና በሌላው ቦታ ላይ ሌባ ሲባል እንግዲህ የሌባ ሁኔታ በዮሐንስ ወንጌል አሁን ምዕራፍ 10 ከቁጥር 1 ላይ በበጎች በር በትክክል በበሩ የማይገባ ካለ በሩ የሚገባ ያ ሌባና ወንበዴ ነው። በበጎች በር ትክክል በበሩ ካልገባ በበጎች በር በዛው በበሩ በደጃፉ ካልገባ በዚያው በተዘዋሪ ገባ ወንበዴ ሌባ ነው ይላልና አሁንም በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንዲህ ይላልና ጌታችን መድኃኒታችን ኢየሱስ ክርስቶስ ወንበዴ ሌባ ወንበዴ ማለት ሌባ የሚገባው ወደ በጎች የሚገባው ሊጠብቅ አይደለም ሊያሰማራ አይደለም በለመለመው ሳር በጠራ ውሃ ለማሰማራት አይደለም ለበጎች ተገዶላቸው አይደለም። በዮሐንስ ምዕራፍ 10 ቁጥር 10 እና 11 ላይ ሌባው ወንበዴው የሚመጣ ወደ በጎች የሚገባው የቀበሮ ባይታዊ ከበጎች መካከል አብሮ ይኖር እንደተባለው እሱ ምንድነው ለመስረቅ ነው ለማረድ ነው ለመብላት ነው። ላቱ ዘንበል ያለውን ሻኛው ደግሞ ዘም ወደቅ ያለውን የተጎማለለውን ወፍራሙን ለመብላት ወደ መንጋው የሚደባለቅ ሌባና ወንበዴ ሊጠብቅ አይደለም። እርቧቸዋል አብላቸው፣ ደክሟቸዋል አሳርፋቸው፣ እስቲ ተሰብሯል ጠግነው፣ ጠፍቷል ባዝኗል ልፈልገው አይልም። ወንበዴና ሌባ ወደ መንጋ ወደ በጎች የሚገባ ወደ ከብቶች ወደ በረቱ የሚገባ ለመብላት ለማረድ ነው ተብሎ በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እንዲሁም ከቁጥር 10 እንዲሁም ከቁጥር 11 ራሱን ለመንጋው አሳልፎ የሚሰጥ ግን መልካም እረኛ ራሱን ለመንጋው አሳልፎ ይሰጣል። መልካም እረኛ ማለት ከወንበዴውና ከሌባው የተለየው ለመንጋውና ለከብቱ የሚራራው ለበጎች የሚጨነቀው ራሱን ለመንጋው አሳልፎ ይሰጣል። ወንበዴና ሌባ ግን የሚያደርገውን ለማረር ነው የሚገባ ለመንጠቅ ነው የሚገባ። እንደዚህ ነው ወገኖች እንግዲህ እያሁንም በዚህ በተቀደሰው ተራራም የሚገቡ ሰዎች እንደዚሁ ራሳቸውን እንሞት ለገዳማችን እንድከም እንዲያሸዋ እየተሸከማችሁ ድንጋይ እየተሸከማችሁ ያለ እረፍት የተሟላ ጥሩ መኝታና የተሟላ ምግብ እንኳን ሳይኖረን ጥሬ እየቆጠብንና ኮቸሮ እየበላን እንደ እጃችን እግር አድርገን እስከ ነፍስ ቅታ ድረስ የምንቃትተው ለመልካም እረኛ ታሪክ ለማስቀመጥ የማይሞትና የማይቀበር ስራ ለመስራት ነው። እነዛ ምንደኞች፣ እነዛ ወንበዴዎች፣ እነዛ ሌቦች ግን ለመዝረፍ ነው የሚገቡት። እንዲህ አይነት ሰው የበዛበት ገዳም አለ፣
አባን ሲወዳቸዋል እንደምን አልባስለት ብሪውድቃል እንዴ በምንም በምንም ተሽሎክልከን ለመስረቅ ለመዝረፍ ቤተሰብ ለመርዳት ይላሉ ሌሎች ወንበዴዎች ሰርቶ መብላት የማይፈልጉ ከዘራቸው ከያጥና ቅድማቶቻቸው ስርቆትን ዝርፊያን ወንብድናን እንዲሁም ደግሞ ስልጣን ካገኙ ጉቡን ተስፋ አድርገው በሰው ትከሻ የሚኖሩ ሰርተን እንብላ ብለው የማያስቡ መስራትን የማይፈልጉ ዲያብሎስ አባቴ ጋር መስራት ቤቴ ያሉ የዲያብሎስ የሰይጣን የግብር ልጆች እንዲህ ነው የተሰራ ለማፍረስ የተሰበሰበውን መነኮሳት ጠበልተኛ ለመበተን ገንዘብ ካለም ለመዘረፍ ለማጭበርበር አንድ የሥራ ዘርፍ ቢይዙ ሰርቁን ለመሰረቅ ለማታለል ለማጭበርበር ሌባ ስለነበረ ነው። በዮሐንስ ወንጌል ምዕራፍ 12 ከቁጥር 6 ላይ ይሁዳ ከ12ቱ ሐዋርያት የተደበለቀው ለጊዜው እሱ ለንስሐ እንደሆነ ቢገባንም መጨረሻው ጥፋት ሆነና ጌታን በ30 ብር አሳልፎ ሰጥቶታል። ከዚህም ያደረሰው ለዚህ በዘመኑ ሁሉ ንስሐን የማይፈልግ ኃጢአት ለኃጢአት የሚጨምር ስለሆነ እንዲህ አይነት ሰዎች ሲያጋጥማቸው መጠንቀቅ ያስፈልጋል። ጥንቃቄ ያስፈልጋል። ቀን ካጋጠማቸው ስለማይራሩ ስለማያዝኑ አሳልፈው ስለሚሰጧችሁ ምንጊዜ መጠንቀቅ ነው። ተጠንቅቆ መኖር ነው። በአሁኑ ሰዓት ራስን መጠበቅ ያስፈልጋል። ክፍሉ ዘመኑና ሰው በተለይ ገንዘብ ከወደደ ለማንም አይራራም፣ ለማንም አያዝንም። ገንዘብ የተመለከተ የተፈለገ ሰው ርኅራኄ የሚባል የለውም። ቀና ይስጠው ብቻ። ለክፎች ቀና ይስጣቸው እግዚአብሔር አምላካችን። ለክፎች ለጠላቱ ለሰይጣን የግብር ልጆች ቀና ይስጣቸው። መገፋታችን ተመልክቶ ይህንን ድካማችን ሊድንጋይ ስትሸከሙ አሸዋር ስትሸከሙ በውጭ ሀገር ያላቸው ወገኖቻችንም ከእኛ ጋር እንደኛ እያለቀሳችሁ እንደኛ እየተጨነቃችሁ ከእኛ በላይ ለእኛ እያሰባችሁ ባህር ማዶ ያላችሁ ሰዎች መጣችሁ ያያችሁትም እንዲሁ በረቀቱ ናችሁ። በዚህ በቀጥታ ስርጭት በቴክኖሎጂ ውጤት የምትመለከቱትም መንፈስ ቅዱስ ለእኛ እንድትጨነቁ መድቧችሁ፣ ለእኛ እንድታስቡ እግዚአብሔር አዝዟችሁ፣ ለእኛ እንድታስቡ ፈቅዶላችሁ እንጀራን የበላ ተረከዙን አነሳ የተባለ ይፈጸም ዘንድ ብዙ በበሽት ከበሽታቸው የዳኑ አደባቸው የተፈወሱ ብዙ ጎጆ የወጡ ተምረውና በወንቅ የቅዱስ ገብርኤል ጸበል ተጠምቀው ከደውለት ዳር የበቁ በከተማ በመሳሜ በአረብ ገበያ በሙሴት በባህርዳር ደብረ ታቦር ብዙ የተጠቀሙ ዘመን ወገናቸው የተፈወሰላቸው ዘራፊና ተሳዳቢ ነቃፊ ሆነው ሲገኙ ምንም በመንፈስ ቅዱስ ብቻ ተጠርታችሁ ከምንም ሳትደርሱ መጣችሁም ያላያችሁት መጣችሁም ያያችሁት ደግሞ እንዲህ ተራ ጠብቃችሁ ጀሪካዛች ትጋፉ የነበረ የተለየ ሁኔታ ያልተደረገላችሁ ሰዎች ፍቅሩ የመንፈስ ቅዱስ ፍቅር አድሮባችሁ ከእኛ ጋር ለእኛ የምታለቅሱ ወገኖቻችን ዘመኑ ክፉና መጠንቀቅ ይገባል። የሌባ ሁኔታ እንደነገርኳችሁ ለመዝረፍ፣ ለመቀማት፣ ለማረድ፣ ለመብላት ኪስ ለማውለቅ ሲታይ አዩኝ አላዩኝ ብሎ ለመሰረቅ እንደሚመጣ ነው። እና የሌባ ሁኔታ ይህን ይመስላል። በሌላው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 1 2 3 4 እስከ 4 ድረስ ቅዱስ ጳውሎስ ስለ ዘመንና ስለ ዘመናት እንድጽፍላችሁ አያስፈልጋችሁም ይላልና ጾምና ጣፋጭ አንደበቴ ንግግር ቅልፍና ያለው ያዛመን ነው። ስለ ዘመንና ስለ ዘመናት እንድጽፍላችሁ አያስፈልጋችሁም እነሆ እያለ ያስተምረናል። የጌታ ቀን እንደ ሌባ ፈጥኖ ይደርስባችኋል። መጀመሪያ ስለ ሌባ ልንገራችሁ ብዬ ነው የሌባን ሁኔታ። የጌታ ቀን እንደ ሌባ ይደርሳል ሳይታሰብ በድንገት። ሌባ ቀጠሮ የለውም። ሌባ መምጫው ሰዓቱ አይታወቅም። ሰዓቱ ቢታወቅ ኑሮ ቁጭ ብሎ ይጠበቃል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 43 ላይ እንዲህ ይላልና ከኖህ በኖህ ዘመን እንደነበረ በኖህ ዘመን በጥፋት ውሃ የሰው ልጅ ሁሉ ሲጥለቀለቅ ሲጠፋ አለ። ማቴዎስ ወንጌል ማለት ጌታ የተናገረውን ቃል ያን ጊዜ ሲበሉ ሲጠጡ እንደ ቤት ይሰራሉ፣ ግንብ ይገነባሉ፣ ስለ ኑሯቸው ይጨነቃሉ። ኖህ መርከብ ሲያዘጋጅ ከቤተሰቡ ጋር ከዘይ ጥፋት ውሃ ለማምለጥ
የኖ በኖ ዘመን የነበሩ ሰዎች ግን ከሰማይ የሰማይ መስኮት አመደብ የመደብ ቃላይ ፈንድቶ እስኪ ተጠቀለቁ ሁሉም ባንድ ላይ እስኪ ጠፉ ድረስ ይበሉና ይጠጡ ነበር። አላወቁም አልተዘጋጁም ነበር። የተዘጋጀው ነው ከልጆቹ እና ቤተሰቡ ጋር ያንን የጥፋት አልፎ ዓለምን ሰብኳል። አሁንም የጌታ ቀን እንደዚሁን የሚመጣ በኖ ዘመን እንደነበሩ ሰዎች ሳይታሰብ እበላ ጠጣ ሲል ግንብ ሲገነቡ ለስጋቸው ሲያሩ ሲቀሙ እንደ ይሁዳ ሲሰርቁ እንደ ይሁዳ ሲያታልሉ እንደ ይሁዳ በሰው ክሻ ሲቀማጠሉ የጌታ ቀን ይመጣል ያለ በማቴዎስ ምዕራፍ 24 ከቁጥር 36 በቁጥር 35 ላይ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሏል። በቁጥር 35 ላይ 36 እስከ 43 ግን የጌታ መምጣት በኖ ዘመን እንደነበረ እንዲሁ ተፋቀና ያሉ ሲወጡ ሲበሉ ሲጠጡ ለስጋ ሲያስቡ በድንገት እንደሌባ ይመጣል እንደሌባ ነው የሚመጣው። ስለዚህ ድልዋኒ ክሙን ባሩ ተዘጋጅታችሁ ጠብቁ። ንስሐ ገብታችሁ ተዘጋጅታችሁ ጠብቁ። ሌባው እንደሌባ የጌታ ቀን ሳይመጣባችሁ አሁንም ገዳማችን የምጠብቀው ዙሪያውን ከጌታ ጋር ከመድኃኒዓለም ጋር ከፍተሽው አንስቶ ዙሪያውን በዚህ በሰንሰለት ታስሮ መጥቶ ከስራቱ የተፈታው መንፈሳዊ ጀግና ባልጋ ተጭኖ መጥቶ በበቅሎ ተገድፎ መጥቶ እየተመሩ መጥቶ አይናቸው ያየላቸው ሽባ የነበሩት እንደ ሞሆር የዘለሉት አሁንም የዳንበትን ገዳም ብለው እንዲህ ገዳማቸውን ይጠብቃሉ። በመጠበቅ ከጌታ ጋር እስካሁን ደህና ሊቆይተናል እና የጌታ ቀን እንደዚህ ነው እያለ ነው እና ስለ ዘመንና ስለ ዘመናት ምን ጽፍላችሁ ያስፈልጋችሁ? የጌታ ቀን እንደገባ ፈጥኖ ይደርሳል ተዘጋጅታችሁ ለጥታችሁ ጠብቁ ያለ ነው። የሌባ ጉዳይ ይሄን ይመስላል። ስለ ሌባው በሌላው ጉድ በሌላው ሁኔታ በሉቃስ ወንጌል ምዕራፍ 12 ቁጥር 33 ላይ አሁንም ገንዘባችሁን ሽጡ ለውጡ ሀብታችሁን ማለት ከንቱ ንብረቱን ሽጣችሁ ለውጣችሁ ለነዳያን ስጡ። ለነዳያን ስጡ ማለት ሌባ በማይሰርቀው ሌባ የማይሰርቀው ነው። እኛ በረሃ ገባነ እኛ ገዳም የገባነ እኛ እንዲህ ዘጠኝ የተመከረብን እኛ ይሙቱ ይገደሉ ይፈረሱ እየተባል እኛ ጠላት እንደዘንዶ እየተወራጨ አንበሳው እያገሳ እባቡ እያፏጨ ትንኟም እንዳቁሟ እዝ እያለች መርዟን እየረጨችብን መርዙን እየረጨብን እንሄዳለን። እሱን አምረን በዚህ በተቀደሰው ተራራ ከክርስቶስ ፍቅር የሚለየን የለም። ሰይፍ ነውን ጎራዴ ነውን ረሃብ ነውን ስደት ነውን ይሁሉ ይደረደር የነበሩት ያሉት የሚመጡት ይሁሉ ይደረደር ከክርስቶስ ፍቅር የሚለየን የለም ብለን እንዲህ በተቀደሰው ተራራ ክብር ምስጋና ለእሱ ይሁንና ዛሬ ከከተማ ከተማ ሰው እያሻሻለ ኑሮውን የሚበላው የሚጠጣውን የሚለብሰውን እያሻሻለ ትላንት የለበሰውን ዛሬ ላለመድገም ዛሬ በለውን ነገ ላለመድገም ለወዱና ለስጋው ባደረበት ሰዓት እኛ በእውነት ማሰብ እንደጎደለን አይምሮ የጎደለን ይመስል ባለቀው ሰዓት ወደ ጫካ ገብተን እሱን ተስፋ አድርገን ሲፈከርብን ወዳጆች ሲክዱን የቀረቡት ሲርቁን የወዳጅ ጠላት የዘመን ምቀኛ ከቦን ከጠጉራችን በላይ ጠላት ለብሶ ሲፈትነን አንተ ታውቃለህ ብለን የተቀመጥነው ምንድን ነው? ሌባ በማይሰርቀው ሽፍታ በማይቀማው ብልና ዝገት በማበላሸው በሰማያዊ መዝገብ ለማከማቸት ነው ለማጠራቀም ነው። ገብቷችኋል ወገኖቼ? አዎ። ወንጌላዊ ሉቃስ ያለው ምንድን ነው? በሉቃስ 12 ቁጥር 33 ላይ ስለ ሌባ ካነሳው የሌባን ሁኔታ ታጥቼ ነገራችሁ። ሌባ የማይሰርቀው ይሄ ብርና ወርቁ ሌባ ይሰርቀዋል፣ ይህንን ልብስ ሌባ ይሰርቀዋል፣ እኔም ራስ ያፈርክ ቢሆናለሁ። ሌባ የማይሰርቅብን ሽፍታ ከመንገድ ቆይቶ የማይቀማን እንደ ሞባይል እንደ ቦርሳ እንደ ፓስፖርት እንደ ሌላ ግን የማይወስድብን ሌባ የማይወስደው ያለን ሀብታችን ሽጠን ለውጠን ለነዳያን መስጠት፣ የተራበ ማብላት፣ የተጠማ ማጠጣት፣ የደከመውን አይዞ ማለት፣ አሳዳጊ ለሌላቸው ህፃናት፣ ጧሪ ቀባሪ ለሌላቸው ሽማግሌዎች፣ በባህር ዳር ከተማ እንዳሉ ለጎዳና ሚስቶች ከቤተሰብ ወደውም ሳይወዱም
በራሳቸው የጸባይ ችግርም ሆነ በቤተሰብ ችግር በደህነትም ይሁን በተለየውን በራሱ በመሰለው መንገድ እንዴ በረንዳ ላይ እያቄሱ ወንጌል ሳይሰበክላቸው ንስሐ ግቡ ተብሎ የእግዚአብሔር ቃል ሳይሰሙ ስለ ነፍስና ስለ ስጋቸው ሳያውቁ ለሆድ ብቻ እዛ ላይ በረንዳ ላይ ሆኖ ጭስ እያጨሱ አሽሽ እያጨሱ ላሉት መክሮ አስተምሮ ንስሐ እንዲገቡ ከዛም በላይ አብልቶ አጠጥቶ ልጆቼ ተመለሱ ለሀገራችሁ ለወገናችሁ ለህዝባችሁ በጎ ነገር አስቡ ብሎ መስጠት ሽጡ ሀብታችሁ ሽጡ ለውጡ ለነዳያን ስጡ ሽፍታ በማይቀማችሁ ብልና ዝገት በማያበላሸው ነቀዝ በማይበላው ሌባ ወንበዴ በማይወስደው ሰማያዊ መዝገብ አስቀምጡ ሉቃስ 12 ቁጥር 33 ላይ ሌባ የማይወስድብን ሀብት እኔ ጋር ናችሁ ወገኖቼ ከቃሉ ጋር ናችሁ ሌላው መኪናው ሌላው ፎቁ ሌላው ወርቁ ሌላው ጨርቁ ስልጣኑም ሀብቱም ንብረቱም ሰውነታችን ቢወፍርም ሶስትና አራት ሰው ብንመስልም ሁሉም ነገር ይፈርሳል የማይፈርሰው ሌባ የማይወስድብን ሀብትን ገንዘብን ሽጦ ለውጦ ለነዳያን መስጠት ማብላት ማጠጣት ጥሩ ስነ ምግባር ጥሩ ልቦና አዞ ለወገን ለዘመድ እኖ የመንፈስ ፍሬ የመንፈስ ፍሬ ግን ፍቅር ሰላም ደስታ ትዕግስት ራስን መግዛት ለወንድም ለእህት እሺ ብሎ መታዘዝ እህቴ ሆይ እሺ አኮ ወንድሜ ሆይ እሺ ከመቆጣት ከመበሳጨት እንደው ምርን ከማናወቅ ይልቅ እሺ ብሎ መታዘዝ ተገዥነትን ታዛዥነትን መግለጽ ነው። ታናሽነትን ዝቅ ባልነ ቁጥር ከፍ ያደርገናል። በወደቅነ ቁጥር ያነሳናል። በተዋረድነ ቁጥር ያከብረናል። ይህ የበረሃው ስብከት ነው። ይህ የበረሃው አገልግሎት ነው። በተዋረድነ ቁጥር ያከብረናል። በወደቅነ ቁጥር ያነሳናል። በተጨነቅነ ቁጥር ያጽናናናል። በታመምነ ቁጥር ያድነናል። ከያው ከኛ ጋር ነውና እረኛችን እንቅልፍ የለውምና ያው ሌባ ስለነበር ነው ይላልና ይሁዳ የሚያደረገው ሌባ ስለነበረ ነው። ሽቶ ይሸጥ ገንዘብ 300 ዲናር በላይ ሆኖ ለነዳያን ይሰጥ። እሱ ለድሃ ተገዶ እሱ ለድሃ ተጨንቆ እሱ ለድሃ ስቦ ኧረ ውሸታም ነው ድሃ ይወድም ያ አባቱን የገደለ ጨካኝ አረ ጌታን በሰላሳ ብር የሸጠ በእውነት ባልተወለደ ይሻል ነበር ይላል ወንጌላዊው ማቴዎስ ወንጌለ መንግስት በማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የሰው ልጅ ስለተጻፈ ያው ይሰቀላል በቀራኔው አደባባይ ላይ ለሄላ ደረገ ለዛ ክፉ ሰው ግን ባልተወለደ ይሻለው ነበር ባይወለድ ይሻለው ነበር ይሁዳ ለዚህ የተቀደሰውን ዓላማ የሚያፈርሱ ገንዘብ የሚሰርቁ የሰው ክብር የሚቀንሱ የሰው መብት የሚገፉ ተጠግተው በስርቆት ዘመናቸውን የሚያሳልፉ ቤተሰብ ለመርዳት በሰው ትከሻ የሚቀማጠሉ ባልተወለዱ ይሻል ነበር ይላልና እንግዲህ አሁንም የሰጠኝ ሁሉ ጠበኳቸው አሁን ጠብቂያቸዋለሁ ይላል ዮሐንስ ወንጌል ምዕራፍ 17 ቁጥር 12 ላይ ጌታችን ኢየሱስ ክርስቶስ ጠበኳቸው ጠብቂያቸዋለሁ እጠብቃቸዋለሁ ማለትና ካንዱ ከዛ ከጥፋት ልጅ ከይሁዳ በቀር የጠፋ የለም። የሚጠፋም አለ። ከስንዴ ጋር እንክርዳድ እንዳለ ሁሉ እንታቀም፣ እንጠንቀቅ፣ እንመለስ። ንስሐ ለባወሮች ሳታውቁ የምታጠፉ እያወቀ የሚያጠፋ አይመለስም። የመመለሻ እድል የለውም። ይሁዳ አልተመለሰምና ከጌታ ጋር ሆኖ ይሁዳ ሌባ ስለነበር ነው ተብሎ የተመሰከረበት። እማይመለስ አይመለስም። ነገር ግን ተጣልፎ በድንገት ከስተት የወደቀ በአፉ ስተት ያለበት በልቡ ስተት ያለበት ወይም ጓደኛ ወዳጅ ዘመድ ያሳሳተው ተሎ ብሎ ንስሐ መግባት ነው። ሳይተዳደርባችሁ ዲያብሎስ በእጅ በእግራችሁ ሳይገባ ዲያብሎስ ጭንቅላታችሁ አይምሯችሁም ሳይቆጣጠረው እንደ ይሁዳ አባትን ከመግደል እናትን ወደ ማግባት እናትን ወደ ከማግባት ጌታን ወደ መሸጥ በሰላሳ እንዴ አውሮም 3 አመት ከሶስት ወር ሲኖር ስልቆት አንድ ቀን ያለረፍ እንደሰረቀ እንደቀጠፈ ወለስ ሳይናገር አቤት አለመታደ አቤት አለመሆን ይሁዳን ከ12ቱ ሐዋርያት ጋር ሆኖ ምንድነው ያለ ጌታ ሆይ ከእናንተ አንዱ አሳልፎ የሰጠኛል ሲል እኔ ሆነን አለው ጌታ አይ አንተ አልክ ራስ በቃል ተናግራ
አሳልፈ ምሰጠኝ አንተ ነው ብሎ አንድ ቀን ወዲያ ወጣችሁ ለላችኋል። ይህ የበረሃ አገልግሎት ነው። ባዲያም ዮርዳኖስ ሶንቅሸ ቅዱስ ገብርኤል አንድነት ገዳም የሚተላለፈው የወንጌል አገልግሎት ነው። ጆሮ ያለው መስማትን ይስማ። ገባ ገባ እያለ ሼር በማድረግ ወቅታዊ ጊዜያዊ ትምህርታችን እንማማር። በአይናችን ያየነውን በእጃችን የዳበስነውን ሁኔታ በተግባር የተፈጸመውን በዘመናችን የሚደረገውን ለምናስተምራችሁ መጽሐፉንን እያጣቀስነ በዘመናችን በእኛም ላይ የደረሰውን ፈተና ለምናስተምራችሁ በዘመናችን የሚደረገውን እንዲሁ እንደወሬ እንደተረሳ ይሆን በዘመናችን የሚደረገውን የሚወዱን እንዳሉ ሁሉ የሚጠሉንም አሉ። የሚያምኑ እንዳሉ ሁሉ ፈጣሪን የማያምኑ እግዚአብሔርን የማያውቁም አሉ። እምናስተምራችሁ ትምህርት ይሄው በበረሃው ትምህርት እንደሌላው ዝም ብለን እንደው ጥርሱን በማጣቀስ መጽሐፍ በማንበብ ብቻ አይደለም። ያን መጽሐፍ ቅዱስን ከዘፍጥረት እስከ ራዕይ ዮሐንስ ቋሚ በማድረግ እሱንን እያጣቀስን በአይናችን ያየነውን በጆሯችን የሰማነውን በጊዜያችን የሚፈጸመው እናስተምራቸዋለን። ሌባ ስለነበረ ነው። ገና እንግዲህ ስለ ሌባ ይህን ብለናቸዋል። ሁለተኛው ጴጥሮስ ምዕራፍ 3 ከቁጥር 8 ላይ አሁንም ስለ ሌባ ጌታ መምጣት አይዘገይም፣ ጌታ ስለ ተስፋ ቃሉ አይዘገይም ካለ በኋላ አንዳንዶች የሚዘገይ ይመስላቸዋል። ነገር ግን እነሆ ጌታ ቀን እንደ ሌባ ይመጣል፣ አሁንም በድንገት ይመጣል፣ ተዘጋጅቶ መጠበቅ ነው ብሎ ስቦታል። አሁንም እንግዲህ ዘፍጥረት ምዕራፍ 4 ቁጥር 8 ላይ እንዲህ የሚል ተጽፏልና፣ አቤል ሆይ አለ ቃየል። አቤል ወንድሜ ሆይ አለ። ወዳጅ መስሎ ዘመድ መስሎ እውነትም ትልቅ ወንድሙ ነው፣ የእናቱ የአባቱ ልጅ ነው። ከዛ በፊት ሌላ ፍጥረት አልነበረም። የመጀመሪያዎች በዚህ ዓለም ላይ አዳምና ሔዋን፣ ከዛ ቃየል፣ ቃየልና አቤል። በዚች ዓለም ላይ ሁለት ወንድማማቾች ሲኖሩ እንዴት ነበር ያለው? ወንድሜ ሆይ አቤል ና ወደ ሜዳ እንሂድ፣ ሜዳ እንሂድ ነው ያለው። እንደ ደህና ወዳጅ፣ እንደ ደህና ዘመድ፣ እንደ ተቆርቋሪ ሜዳ ቆይተን እንምጣ ነው ያለው። እገላለሁ አንተ ክፉ ሰው አንተ እንዲያርገኝ ብሎ ክፉ ነህ ብለው ስለ ክፋቱ ወይም ሌላ ክፉ ነገር አልተናገረም፣ አልሰደበውም፣ አላንገራጠጠውም፣ አልፈከረበትም ማለት ነው። ደህና ወዳጅ መስሎ እነ ይሁዳ ያንን ተሽጦ ለነዳያን የሚል ለመስረቅ እንደሆነ ሁሉ ቃየል ደግሞ ሊገለ ወንድሜ ሆይ ና ወደ ሜዳ እንሂድ ይላል። እያታለለ እያቆላመጠ ወስዶ በድንጋይ ግንባሩን ገሎታል፣ ድንጋይ ጭኖበታልና። እንዲህ አይነት የማታለል ሁኔታ፣ እንዲህ አይነት የማጥፋት ስራ፣ እንዲህ አይነት ሰውን የማጥፋት ዘመቻ እያታለሉ መኖር ወዳጅ መስሎ ጠላት፣ ወንድም መስሎ ገዳይ ማይበራው ስብከት ወንድም መስሎ ገዳይ፣ ወዳጅ መስሎ ጠላት። በበረሃው የምናስተላልፈው ትምህርት ይሄ ነው። በአይናችን በዘመናችን የሚፈጸመውን ትምህርት በእኛም ላይ የደረሰውን ጌታስ ባይጠብቀን ኑሮ እነሆ እስካሁን አልነበርንም ነበር። እግዚአብሔር ዘርን ባያስቀርልን ኑሮ አለ ነቢዩ ኢሳያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም ወይም እንደ ገሞራ በተቆጠር ነበረ። እግዚአብሔርስ በአይነ ምሕረቱ ባይመለከተን ኑሮ፣ እግዚአብሔርስ ባይጠብቀን ኑሮ እነዚያ አሟሟታችን ገብቶ እነዚያ አወዳደቃችን ተበላሽቶ መነጋገሪያ ሆነን ነበረ። ነገር ግን ቸር ነውና ይቅር ባይ ነውና መሐሪ ነውና ሁሉን ቻይ ነውና ከዘመን ዘመን እያሸጋገረ ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም 19 ዓመት ሞልተና 20 ዓመት ለማለት እየበቃን ነው። ይህን ያደረገ ጌታ ክብር ምስጋና ለሱ ይሁንልን። እንደምን ቆያችሁ? አሁንም አሜን አባባላችሁ ምስጋናው እንዴ? የላችሁም እኮ ነበር። እኔ ብቻ መሰላችሁ ምፈልግ? የላችሁም ነበር እኮ። እነዚህ ነው ማመስገን ጌታን አንደበትን መክፈት ለቀስ አረ የታሰበብን እንዲህ አልነበረም። ዲያብሎስ የመከረብን ወይም አሁንም እየመከረብን ያለው ወደፊትም የሚመክርብን ማችም
አመነ ብለን እስካ እሱን እስካል መሰለን በሰይጣን አይተወንም እኛ ደግሞ እስከ ሞት ድረስ አናምንም በዚህ በቃል ክዳናችን እስከ ጽዮን ተራራ ግፍንና መከራን እየተቀበለ ሩጫችንና ፈጥናለን እንጂ እኛ ከክርስቶስ ፍቅር የሚለየን ለማይታሰብም እንግዲህ በሽምግልና የበለጠ ተጋርሏችን ያጠናከረን እርፍ ወደ ኋላ ሚል እግዚአብሔር መንግሥት ያወርስም ተብሏል ሉቃስ ምዕራፍ 9 ቁጥር 62 ወይም ቁጥር መጨረሻ እንዴ ነው የብራው ስብከት ታዳኞቻችን ደስ ይበላችሁ ባህር ማዶ ሆናችሁ ተከታታችሁ በጌታ አረኛችን አዳኛችን ተባያችን አረኛችን እንግዲህ ያለው ምን ያረገ ጠብቆ ሲያድርሶናልና እንግዲህ ሌባ ስለነበረ ነው ወዳጅ መስሎ ጠላት ወንድም መስሎ ገዳይ ወገኖቼ ተቆርቋሪ አሳቢ መስሎ ምቀኛ የቃየል ነገር ከዚህ ክፉ መንፈስ ይሰውራችሁ ያለው ባንደኛ ሳሙኤል ምዕራፍ 18 ከቁጥር 17 ከቁጥር 27 ይላል ከቁጥር 25 ከቁጥር 17 ጀምሮ አንደኛ ሳሙኤል ምዕራፍ 17 ምዕራፍ 18 ማለት ምዕራፍ 18 ቁጥር 17 ላይ ሳኦል ዳዊትን የእስራኤል ህዝብ ሁሉ ወደደው ጎልያድን ከገደለላቸው በኋላ ፍልስጤማውያንን አሽመድምዶ መረሻ ካሳጣ በኋላ ዳዊት በእስራኤል ዘንድ አካሄዱ ያማረ ትህትና ፍቅር ያለው ህዝብን የሚወድ ህግን የሚጠብቅ ንጉሱን የሚያከብር ለህዝቡ በስርዓቱ ያለ መማለድ ያለ ጉቦ ዘረኝነትና ገንዘብ ሳይፈልግ የሚያስተዳድር በመሆኑ ዳዊት ከሳኦል በታች ሆኖ በማስተዳደሩ የእስራኤል ህዝብ ሁሉ በዳዊት ደስ አለው በዳዊት ተደሰተ የዚህ ጊዜ ወንጌሽትን ያስቀለው ምንድነው ዓለም ስለወደደው ነው ወንጌሽት የዲያብሎስ የግብር ልጆች የሚጠሉት እየበሉም እየሰረቁም እያታለሉም የማይወዱት ሰው እየበላኩ የወደው ነበር እየበላ እየሰረቀ ባይሆን ይኖር ነበር እየዘረፉም የዚህችን የወንጌሽትን ሳንቲም ልክላኬ ትንሽ የደረሰ የነካሰው ጠላትን ይሆን እና እንዲህ የሚያሳድዱት ስለተወደደ ነው ዓለም ወንቅሸት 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 ስላለ ጠሉት የዲያብሎስ የግብር ልጆች ብዙ ባይሆንም ጥቂቶች ጠላቶቻችን ጠልተውታል እና ዳዊትንም ዳዊት መሳፍንቶችና መኳንንቶች አለቆች ሁሉ ዳዊት ዳዊት ይሉ ነበር ከአንዱ ከሳኦል በቀር የእስራኤል ህዝብ ሁሉ ወደደው ታዲያ ምን ላደርጋለ እንግዲህ ልጄን ሜሮን ላጋባውና አማች አድርጌ የልጅዋን ላደርግና ወደ ጠንካራው ጦር ሜዳ ሰድጄ ላስገድለዋለ ይሄ ነው እንግዲህ ወገኖች ለዳዎች ተገዶላቸው አይደለም ሌባ ስለነበረ ነው ለዳዎች አስቦ አይደለም ይሸጥ ይለወጥ ለዳ ይሰጥ የሚል ለዳ ሊሰጥ አይደለም አሁንም ሳኦል ደግሞ እውነት ዳዊት ጀግና ነው ዳዊት ህዝብ እስራኤል ይወደዋል ዳዊት እግዚአብሔር አገልጋይ ነው እሱ ጋር በሰራ መንግስቴ ይጸናል ብሎ አይደለም አስቦ ለአስተዳደሩ አስቦ ለዳዊት ተጨንቆ ለህዝቡም ደግሞ ጥሩ አስተዳዳሪ ያገኘ ብሎ አስቦ አይደለም አይኔ እየተጠነው የኔ ክብር እየቀነሰ የዳዊት ክብር እየሞገሰ ስለሄደ እላጥፈው ብሎ እና ላጥፈው ዝም ብሎ በጦር መሮሮ አልሆነለትም በተራራው ፈልጎ አልተሳካለትም ሰራዊቱን ሁሉ ዞም በየዋሻው ፈልጎ አልሆነለትም ምን ይሻለኛል አለ ሜሮብን ልጄ ላጋባው የልጅ ባል ላድርግና ከቤቴ ሲወጣ ሲገባ ከተመቸኝ አለዛም ደግሞ ዘመቻ ልሰድና በዛው ሙቶ እንዲቀራረጋለሁ ብሎ ዳዊትን የልጅ አማች የንጉስ አማች ዳዊትን እኔ ማን ነኝ እኔ የሞተ ውሻ የሚመስል የንጉስ አማች መሆኑን የማን ነኝ ነበር የሚል እኔ እሺ ላግባ ብሎ አልተስገበገበም ዳዊት እኔ ደህና ነኝ ቤቴም የተጠቃ ነው ከቤቴም ግርሙ ከአባቴ ልጆች ከሁሉ የማንስ ነኝ የንጉስ አማች መሆን አልፈልግም የንጉስ የልጅ ባል መሆን አልፈልግም አለ ነገር ግን የተባለው አልቀርምና ሜሮብን ሌላ ቢያገባትም ሜልኮልን አጋብቶታል ሜልኮልን አጋባና ወደ ዘመቻ ሰደደው ዳዊት በዚያው ሙቶ እንዲቀር ዳዊት በዛው ተቆራርጦ ተበሳስኮ እንዲቀር ሄነው በአሁኑ ዘመን ያለ ወዳጅነት በአሁኑ ዘመን ያለ ወዳጅ መስሎ መጉዳት
ወዳጅ ጠቃኝ መስሎ መጉዳት እየበሉ መካድ። ስለዚህ ቆኖ ዳዊት እንጀራን ይበላ ተረከዙን አነሳብኛል ደርሶበት ነው ዝም ብሎ አይነገርም መጭት። አሁን የቀደሙ አባቶቻችን በመንፈስ ቅዱስ ያውታል በራሳቸው ደግሞ ይደርስባቸዋል። የመከራ ሰዎች ናቸው ከተወለዱ ከማህፀን እስከ መቃብር ብዙ ግፍ ስለሚቀበሉ የሚናገሩት ነገር ሁሉ በህይወታቸው የደረሰው ነው በዘመናቸው የተፈጸመው ነው። እኔም አሁን መነግራችሁ በህይወት የተፈጸመው ነው የተፈጸመው ግፍ። እንደ ቀላል ብናየው እኮ አለማውራትም ይቻላል አለመናገርም ይቻላል። ነገር ግን ለመስማት የሚዘገንን የሚያስለሰን የሚያሳዝን ግፍ ስለተፈጸመብን እንናገራለን። ታዲያ ሳይነገር ማለፍ ስለሌለበት ነው አፌን ተናገር የሚለኝ ጌታ። መነገር ስላለበት ነው። ጓንዳ እናንተ በህይወቴ ዛሬ በህይወቴ በዘመኔ ላላችሁት እናንተም ለልጆቻችሁ ልጆቻችሁም ለልጆቻችሁ መንገር አለባችሁ። የሚፈጸምብን ግፍ ተሸፍኖ ተሰውሮ ተቀብሮ መቅረት የለበትም። የማይገለጥ የተከደነ የማይታወቅ የተሰወረ የለም ይላል። ይህ የበረሃ ስብከት ነው። በማቴዎስ ምዕራፍ 10 ቁጥር 26 ላይ ከእናንተም ገልጾታል ጌታ መድኃኒዓለም ኢየሱስ ክርስቶስ በተቀደሰው ተራራ ያቆየን እኮ ድንቅ ስራው እንዲነገር እንዲወራ ስለ ሰሚ ሁሉ እንዲሰማው ነው። ጠላትም ይስማው ወዳጅም ይስማው መንፈሳዊ አንሶችም ይስሙት የዲያብሎስ የግብረመልሶችም ይስሙት። ክፉዎችም በይህን ሰምተው ባለመመለሳቸው ይፈረድባቸዋል። በጎችም ይህን ሰምተን ደግሞ እናለቅሳለን እናዝናለን። ሰው ለካ እናንተ እባቦች የፍየት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን እንደምትሉ ይመስላችኋልን? አለ በማቴዎስ ምዕራፍ 3 ቁጥር 7 እና በሉቃስ ወንጌል ምዕራፍ 3 ቁጥር 7-8 ላይ ሌላውን በማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ እናንተ እባቦች የፍየት ልጆች ብለዋል። እንደ ሰው ክፉ የለም። የምንናገረው ውሸት አይደለም። ከእንደው እምንናገር ጥቂቷን ክፍለን ነው። የሚፈጸመውን ግፍ ለመናገር ስለማይመች ለመናገር ስለማይገባ ወይም ደግሞ ዘርፍ ስለሌለው እንዲህ ብሎ በአይነቱ ለመናገር ስለማይመች ያ ሁሉ መናገር አንችልም። ነገር ግን በጥቅሉ ግፋችንን እናገራለን፣ መጽሐፉንም እናነባለን። ዳዊትን የልጅ ባል ያደረገው መጀመሪያ ሜሮብን ቀጥሎ ሜልኮልን ያጋባው ሜሮብን ያጋባ ፈልጎ ወደ ሜልኮል የተሸጋገረ ምንድና ዳዊትን የልጅ ባል አድርጎ ሊያከብረው በፈንታው ሊሾመው ደግሞም የሚያስተዳድርበት ሀገር ወይም ከእሱ እንደራሴ አድርጎ ከፍ ሊያደርገው ሳይሆን ዳዊትን ለመግደል ነው። እንግዲህ ይሁዳ ይህን ያደረገው ሌባ ስለነበረ ነው። ለዳዊት ተገዶላቸው አይደለም። ሳኦልም ደግሞ ዳዊትን የልጅ ባል ያደረገው ሊገለው ነው። ትምህርታችን እንዲህ ነው። ጠፍፍ ያለ የበረሃ ስብከት እያስተነባበርናት እያቀለባበርና ነው እንዲህ የምናመጣላችሁ። ዳዊት የልጅ ባል የተመለመለ ከእስራኤል ካሉት ታላላቅ ሰዎች በእርግጥ ተወዳጅነትና ተሰሚነት ደግሞም ሲቻለው የሚምር መሆኑ ቢታወቅም እርግጥ ነው ለንጉሥ የልጅ ባል እንዲሁም የበለጠ ተገቢ ቢሆንም ሳኦል ግን ሊገለው ፈለገው ማለት ነው የምንማማርበት። ሌላው አሁንም በትንቢተ ዳንኤል ምዕራፍ 6 ከቁጥር 1 ከቁጥር 8 ከቁጥር 13 እያለ እስከ 28 ስለ ጠቅለን ማንበብ አንፈልግም። በዳርዮስ ዘመን ዳርዮስ ለመንግስቱ አስተዳደር እንዲመቹት አስተዳደሩን እንዲያግዙት 120 ሰዎች መረጠ። እግዚአብሔር ይባርካችሁ። የምትሸከሙ ልጆቼ ቀንሳችሁ ለመሸከም አርያም ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም በአንዱ መድረክ ላይ ወንጌል ይሰበክበታል። በአንዱ መድረክ ላይ ስራ ይሰራበታል። አርያም ዮርዳኖስ ወንጌል ቅዱስ ገብርኤል በቃል እናስተምራለን፣ በተግባር እናሳያለን። አይሁን ቅሸት ሆይ ብረሳሽ ቀኝ የትርሳኝ በለለው። ይህ ሁላችሁ እንድትሉት ነው። እኔማ ገና ሳልገባ ነው ያልኩኝ። ገና ከ94 ዓመተ ምህረት ጀምሮ ቤተ ክርስቲያናችን ትለምናለች እንጂ አትለምንም ብዬ ጨክኜ የገባሁት ይሄ ልመና ክልክል ነው ማለት ሳይሆን ጨክኜ መስራቴንና እግዚአብሔርም ከኔ ጋር መሆኑን በማወቅ እኔ ወስኜ በረሃ ገብቼ እግዚአብሔር አያሳጣኝም ብዬ በእግዚአብሔር ተስፋ አድርጌ
እዚህ ቤተክርስቲያናችን ትለመናለች እንጂ አትለምንም እያለ ይህን ያለ አትለምኑ ማለት አይደለም። ቃጭል እያቃጭለ ጠላ መጠጫ ያደረገውን እዚያ ሁሉ ተጠያቂነት የለኝም። ደብር ቢሰራበትም መልካም አትለምኑ አላልኩም። እኔ በእንደስም አለማርያም ስለወላዲተ አምላክ ብለው እያም እየለመንኩ 12 ዓመት ኑር ያለ በህፃነቴ ልመናን መቃወሜ ሳይሆን ከሰራነ ግን አሁንም ከልመና እንደምናልፍ ትንቢት ተናገርሁት። የተናገርሁት ተፈጽሞ እመለመን ቀርቶ እየረዳ እንገኛለን። በዚህ በተቀደሰው ተራራ ያለ ቅጡ እየጠየቁኝ ነው እንጂ ትውልድ ሆይ ያለ ቅጡ ያለ መስመሩ የሚጠይቀኝ ብዛቱ በግፍ የሚጠይቀኝ ብዛቱ ይባርኩና አባ ብዬ ከአባውን መስቀሉን ሌላም አስፈላጊውን ነገር አባ ይባርኩን መባል ሲገባል እንዲያው አፉን ከፍቶ ያልታደለ ትውልድ ከመነኩሴ ከባይታዊ መስጠት እንጂ መቀበል አለመታደል ነው፣ አለመሆን ነው። እንደ ግያዝ መሆን ነው። ይሄ እንደ ግያዝ እንዴማስ መሆን ነው። እንደ ይሁዳ መሆን ነው። ሁሉን እየቻለ ከዚህ ያለ ወገኖች ሁሉን እየቻለ በእውነት ለመኖር ተስፋ የሚያስቆርጥ ግን በጌታ ተስፋ አንቆርጥም። የሆነ ሁሉ ቢሆን ከዝግ በተቀደሰች ተራራ እንሞታለሁ እንጂ አልነቃነቅም። ይህ እንግዲህ እያዋገር ነው። ምን አባቱን ሰው ከዚህ አዲስ በአዲስ ቋንቋ የምንጠይቀው ጥያቄ የለም። በከተማም በቤትም ብዙ ጥያቄ እየጎረፈብን ነው። መረዳት ሲገባን አይኑን አተኩሮ ከአረብ ሀገር በአረብ ባህዛብ መካከል ግፍ ተቀብለው በጫማ እየተመቱ በፎቅ እንወርውራችሁ እየተባሉ ደሞዛቸውን እየተቀሙ ብዙዎቹም ስራ አጥተው ደግሞ ወይ ነፃነት የላቸው ወይ ፈቃድ የላቸው እየተሾኮለኩ የሰቀቀን ኑሮ እየኖሩ ከዚህ ግን እንደፈለጉ በጣም ግፍ የሚፈጸምበት ሰዎች ነን። እግዚአብሔር አምላክ ግፋችን ይመልከትልን። የኔም ብቻ ሳይሆን ባህር ማዶ ሆናችሁ ግፍ የምትቀበሉት የልጆችን ግፋችን ይመልከትልን። የሰማ አምላክ እኔና እናንተ አንድነን። ያው በእናንተ ብርታትን የማለው ከእግዚአብሔር በታች። ስለዚህ የእናንተንም የኔንም በስደት በድህነት ተሰዳችሁ እንደገናም ሀገርና ወገን እየወደዳችሁ አብሬ ልብላ አብሬ ልራብ ልጠማ ብላችሁ ሳይሞላችሁ ሳይደላችሁ እንዲህ መከራ እያያችሁ እዚህ ግን የደላው የሞላው የሆነለት እንደፈለገ ይጠይቀናልና የሰማ አምላክ ግፋችን ይመልከትልን። ለምንላ ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 እስከ 12 እስከ 28 ብለናልና ዳሪዮስ አው 120 ሰዎችን ሾመ። ከ120 ደግሞ 3 ሰዎችን የበላይ አደረገ። ከሶስቶቹም ሁሉም በላይ ይላል ዳንኤል የመጨረሻ ዋነኛ ባለስልጣን ነበረ። እንዲህ ባለው ሁኔታ 120 ሰዎች በዳንኤል ላይ ተነሱበት፣ በቅናት ተነሱበት። በዳንኤል ላይ ሰበብ ቢፈልጉ የእግዚአብሔር ሰዎች የሚኮነኑበት የሚጠየቁበት የእግዚአብሔር ሰዎች የሚከሰሱበት አመን የላቸው። ሐሰትን እየደረደሩ የሐሰትን ምስክር እያቆሙ መክሰስ ካልሆነ በቀር የእግዚአብሔር ሰው ሆኖ ክርስቲያን አይከሰስም፣ አይሳሳትማ። ሰው ስጋ ለብሶ አይሳሳትም ማለት ባይቻልም ራሱን ለእግዚአብሔር ያስረከበ ሰው አይሳሳትም። ምን ያሳስተዋል? አይበሳጭም፣ አይቆጣም፣ የሰው ገንዘብ አያነሳም፣ የሰው ክብር አይቀንስም። ኤኖዋ ክርስትና ኤኖዋ አትስረቅ፣ አትግደል፣ አታመንዝረ፣ በሐሰት አትመስክር፣ የወንድምህን ሀብቱን በሌላሙን አትንካ። ኖ ስለዚህ ዳንኤል ፈጣሪውን ያመልካል፣ ህዝቡን ይወዳል። ዳሪዮስን ደግሞ በትክክል ንጉሴ ብሎ ያከብራል። የሚከሱበት መላኩ የሚከሱበት ምክንያት አጡ። ነገር ግን ንጉሶ ያሉ ይህም አሁን ሌባ ስለነበሩ ነው። በዳንኤል ዘመን የነበሩ የዳሪዮስ 120 ባለስልጣኖች ሌባ ስለነበሩ ነው። ለዳሪዮስ አስበውለት አይደለም፣ ለዳሪዮስ ተጨንቀው አይደለም፣ ለዳሪዮስ ተቆርቁረው አይደለም። መንግስቱ እንዲጸና፣ አስተዳደሩ እንዲያምር፣ ህዝቡ በስርዓቱ እንዲስተዳደር አስበው አይደለም በዳሪዮስ ዘመን የነበሩ ሰዎች። ታዲያ ንጉሱ ያሉ ሺህ ዓመት ንገስ፣ በእውነት ከአንተ በቀር እስከ 30 ቀን ድረስ ለሰው ወይም ለሌላ ለጌታ ለአምላክ እንዳይለመን እንዳይሰገድ እስከ 30 ቀን ድረስ በማይለወጠው በሜዶንና በፋርስ ማህተም አትምበት፣ ለአንተ ብቻ ነው መስገድ ያለብን አሉ። ይህን ያሉት ዳንኤል ከቀን 3 ጊዜ ወደ ኢየሩሳሌም ፊቱን እየዞረ ወደ ኢየሩሳሌም መስኮቱን ከፍቶ
ሶስት ጊዜ በቀን ይሰግድና ይጸልይ ነበርና ያንን የፈጣሪውን የጌታን እግዚአብሔርን ፍቅር አይተውን ሲሰግድና ገኘዋለን ለባ ሌላ ሰበብ የለበትም በዚህ አሳልፈን ወደ አናብስ ጉድጓድ እንዲጣል እናረጋዋለን ብለው ነው ሌባ ስለነበረ ነው ዮሐንስ ምዕራፍ 12 ቁጥር 6 ላይ በዳሪዮስ ዘመን የነበሩ 120 የዳሪዮስ ባለስልጣኖች በዳንኤል ዘመን የነበሩ ሶስቱም ከ120 በላይ የተሾሙት ባለስልጣኖች መሪ አለቃዎች መሳፍንቶች ሌባ ስለነበሩ ነው በዳንኤል ላይ ሰበብ ያገኙበት ጥሩ ሰው መስጠቱ መቼም መክሮ ገስጦ መመለስ ጥሩ ነው ቢካለም ግን ነው መቼም መክሰስ ምንም ማጥያት የሌለበት መክሰስ ግን ወንጀል ነው ምንም በደል የሌለበት ግን መላእክ የፈጠሩ እንደ ይሁዳ ይሸጥና ለነዳያን ይሁን እንዳለው እንዲያሳልፎ መስጠት ዘር ማጥፋት ነው ያሰውት አልቀረም ዳሪዮስም ያከበሩኝና የወደዱ መሰለውና አልገባላቸው በማይለወጠው በሜዶንና በፋርስ ማተማ ተመላቸው ከዚህ በኋላ ሟላው ገስግሰው ሲሄዱ ዳንኤል አባታችን ዳንኤል ነብዩ ዳንኤል በርከክ ሆኖ ለጌታ እጁን ዘርግቶ ፊቱን ወደ ኢየሩሳሌም ዞሮ የቤቱን መስኮት ከፍቶ ለጌታ ሲሰግድና ሲጸልይ አዩት ደግሞ ሁለት ጊዜ ሶስት ጊዜ በቀን ሶስት ጊዜ ደጃፉን ዘግቶ መስኮቱን ከፍቶ ይጸልይ ነበር ወዲያው አንዱ ብዙዎች ከሳሽ ሌሎች ደግሞ ምስክር ሆኑና በዳሪዮስ ፊት አቆሙት ዳሪዮስ የዳንኤልን ይወደው ነበርና ለማዳን በግፍ እንደተነሱበት እንደ ይሁዳ ለነዳያን ይሰጥ እንዳለው ሌባ ስለነበሩ ውሸታም ስለነበሩ ስለቀኑበት በዳዊት ላይ ሳውል እንደቀናበት በዳንኤል ላይ ደግሞ የዳሪዮስ አለቆች እንደቀኑበት አውቋልና ዳሪዮስ ሊያድነው ወደደ። አንድ ቀን ሙሉ መብላት መጠጣት አልፈለገም። አንድ ቀን ሙሉ ማዳን ፈለገ። ነገር ግን አልቻለም። ያድነው ባለመቻሉ መጨረሻ ላይ ጾሙን ሳይበላ አደረ። እንቅልፍም አልወሰደው። ለምን? በግዛቱ ግፍ ተፈጽሟል። በአገሩ ግፍ ተፈጽሟል። የማይገባ ስራ ተሰርቷል። ስለተሰራ እያዘነ እየተከዘ እንዴ ያድነው ቢፈልግ ማይቻል ሲሆን ወደ አናብስ ጉድጓድ ጥለውታል። እና እንግዲህ የሚደረገው ምንድነው? አሁን በሕግ አይደለም ይሄ በስራቱ አይደለም። ዳንኤል ስላጠፋ ስለተሳሳተ መክረው አስተምረው ገስጸውት እንቢተኛ ሆኖ አይደለም ወይም ስህተት ተገኝቶበት አይደለም። አዲስ ደንብ ነው የወጣ። ወንጌልን ለማጥፋት አዲስ ደንብ፣ አባቶችን ለማጥፋት አዲስ ደንብ፣ እኔና እናንተ ለመበተን አዲስ ደንብ። እንደዚህ ዳሪዮስ ዳንኤልን ለማጥፋት አዲስ ደንብ ተካሄደ። ታዲያ እግዚአብሔር ግን ከአናብስ ጉድጓድ አወጣው። እኔና እናንተንም ከክፉ ነገር ሁሉ ሰወረን መድኃኔዓለም ኢየሱስ ክርስቶስ። እኔና እናንተንም ለክፉ ነገር አሳልፎ ሰጠን መድኃኔዓለም ኢየሱስ ክርስቶስ። ስሙ ይቀደስ መድኃኔዓለም ኢየሱስ ክርስቶስ። እንደምን ቆያችሁ? እንደምን አላችሁ? አሁንም በአንደኛ ነገሥት ምዕራፍ 13 ቁጥር 18 ላይ አንድ ነገር ልበላችሁ። አንደኛ ነገሥት ምዕራፍ 13 ቁጥር 18 ላይ አንድ እግዚአብሔር ሰው ከይሁዳ ተነስቶ ወደ ቤቴል ይሄዳል። ከይሁዳ ተነስቶ ወደ ቤቴል ከሄደ በኋላ ኢዮርብዓም በእውነት ጥማውን ይዞ ለጣዖቱ እያጣዖቱን እያጠነ ከመሰዊያው አብሮ እዚያው ሲያገለግል አገኘው ኢዮርብዓምን። ያን ጊዜ ነቢየ እግዚአብሔር ከይሁዳ ሄደው እኖ አለና እጁን ዘረጋና የሚሆነው እግዚአብሔር የላከውን ቃል ተናገረ። መሰዊያው ይፈርሳል፣ ይሰነጠቃል፣ መስዋዕቱ እዚያው ይበተናል፣ በቤቴል አንተም ሚስትህም ትማረካላችሁ፣ አንተም ትሞታለህ እያለ እየተናገረ ይህንን ሲል ወዲያው ኢዮርብዓም ያዙት ይህንን ሰው አለና እዛው ከመሰዊያው እንዳለ እጁን እንዲዘረጋ
ያ ከይሁዳ የመጣው ነብይ እግዚአብሔር ቆሞ ማንንም ሳይፈራ ንጉሱን ሲገስጸው ንጉሱ ኢዮርባም እጁን ሊደርቅ አቀረች። ተጨነቀና ለሰርሰር ይል መሰርሰር አልቻለም። ለምን? በጻድቁ ላይ በድፍረት በሽንገላ በትዕቢት የሚናገር አንደበት ትዳይሆን ተውሎት እግዚአብሔር ከይሁዳ የላከው ነው። ወደ ቤቴ ኢዮርባም ግፉ ስለበዛ ፈጣሪን እግዚአብሔርን ስለካደ ብዙ ደም ስላፈሰሰ ህርገስጸው ተብሎ ነው ከይሁዳ ወደ ቤቴል የተላከው ነብይ እግዚአብሔር። በነቢዩ ላይ እጁን ስለዘረጋ ተዘግታ ቀረች። አንተ ነብይ እግዚአብሔር ሆይ፣ አንተ እግዚአብሔር ሰው ሆይ፣ እባክህ አድነኝ፣ እባክህ እጄን መልሰህ ብሎ አለቀሰ። ነብይ እግዚአብሔርም የእግዚአብሔር ሰው ወደ እግዚአብሔር አመለከተና የኢዮርባም ንጉሥ እጅ ተመለሰችለት። እንዲህና እንዲህም ተናግሮ እባክህ አንተ ነብይ እግዚአብሔር ና ቤቴ እንሂድ፣ ብላ ጠጣ፣ እንጀራም ተመገብ፣ ወርቅና ብር ልስጥህ ነው። ያ የእግዚአብሔር ነቢይ ነቢይ እግዚአብሔር የእግዚአብሔር ሰዎች ብርና ወርቅ አይደለም የሚፈልጉት፣ ከገንዘብ ከወርቅና ከብር ይልቅ ህዝቡን ነው ገንዘብ የሚያደርጉ፣ ለእግዚአብሔር ነው ራሳቸውን ያስረከቡ። በወርቅና በብር ሃይማኖታቸውን አይለውጡትም፣ ወይም ድካማቸውን። በነፃ የሰጠውን በነፃ ስጥ በማቴዎስ 10 ቁጥር 8 ላይ ስለተባለ ያንተን ገንዘብ አልፈልግም፣ እግዚአብሔር እንዲህ ብሎኛል፣ በሄድክበት መንገድ አትመለስ፣ እንጀራም አትብላ፣ ውሃም አትጠጣ፣ ይሄንን ቃል ተናገርና ተሮ ወደ ባት ተመለስ ብሎኛል። ቁጭ ብዬም አልበላም፣ ውሃም አልጠጣም፣ ያንተን ገንዘብም አልቀበልም አለ እውነተኛው ነቢይ። ታዲያ የት እናገኛቸው እንዲህ አይነቶችን? እዚህ የዘመን ቅራሪ፣ የዘመን አሰርኋ፣ የዘመን ያለቀበት ዘመን፣ የዘመን ፍጻሜ ደርሰን እንዴት እናገኛቸው? እነዛ ከገንዘብ ነፃ የሆኑ ሰው ገንዘብ ከወደደ ደግሞ ለሰው አይራራም። ይሄ ነው ችግሩ። ገንዘብ አይደለም የሚያስጨንቀን፣ ሰው ገንዘብ ከወደደ ለሰው አይራራም። ስለዚህ በገንዘብ የሚመጣጠን ቀጥታ በህይወት በታሪክ በስራ ለምን እንደው መስቀሉን ብራናውን የሚሸጡት ገንዘብ ስለወደዱ አይደለም እንዴ? ባልና ሚስት የሚያጋደሩት ለምንድን ነው? ገንዘብ ስለወደዱ አይደለም እንዴ? ገንዘብን መውደድ የኃጢአት ሁሉ ስር ነው። በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10 ላይ ስለዚህ ገንዘብ መውደድ ለኃጢአት አሳልፎ ይሰጣል አልየው። እና ገንዘብን በመጠን ነው። ሰርቶ ማግኘት ጥሩ ነው፣ ልክ ነው። አዳም ጥረህ ግረህ ብላ፣ በላብህ ላብህን ጠብ አድርገህ ዘፍጥረት ምዕራፍ 3 ቁጥር 17 19 ላይ አሁን ለፍተን እንድናገኝ ጥሩ ነው። ገንዘብ ይጠላ ይደፋ ማለት አይደለም። እንዲያውም ገንዘቡን ያላገባብ ያባከነ ሰው በእግዚአብሔር ዘንድ ይጠይቃል። እኔ እግዚአብሔር እኮ ነው ለገንዘብ ለሁለንተናችንም እግዚአብሔር ነው። እንግዲህ አካላችንም ያላገባብ ብናደርገው እግዚአብሔር ይቀየማል። ለአካላችንም እኮ በስርዓቱ ነው። ክርስቲያን ደማችን በከንቱ መፍሰስ የለበትም። እኛ ባይሆን ለሃይማኖታችን፣ ለእምነታችን፣ ስለ እግዚአብሔር ብለን ስለ ስሙ እነው ሰማዕታት የዚህን ዓለም ጣዕም ናቁ፣ ስለ እግዚአብሔር ብለው መራራ ሞትን ታገሱ። ይሄ መሆን አለበት። እንደው ዝም ብሎ ግን መፎናጨር እንደ ድመት ይሄ ርኩሰት ነው። እንደው አይደለም። እና ስለዚህ ገንዘብን ጥሉ ማለት አይደለም። እያስተካከልኩት ነው የሚሄደው። ጠላት ዲያብሎስ አፍክን ብትከፍት እንደ ጌታ ፈቃድ እያስተካከልኩት ነው የሚሄድ ብቸኩልም። ነገር ግን ዙሬ ደግሞ መመለስ አልፈልግም። ቸኩዬ ብሄድ መመለስ የግዴታ መመለስ ሊጠበቅብኝ ነው። ጠላት አፉን ከፍቶ ተመልካቾቹ ከተመልካቾቹ ውስጥ አሁን እነኛና አሳልፈው ለመስጠት የሚመለከቱና አሉ። ዘወትር አፋቸውን ከፍተው በትኩረት ካርዳቸውን እየሞሉ የሚመለከቱና እና ይህንና ይህን ይመስላል። ተወዳጆች ወገኖቼ፣ እግዚአብሔር ሰዎች ገንዘብ አይፈልጉም። ገንዘብ ግን አልቀበልም አለና ተነስቶ በመንገድ ወደ ሀገሩ ወደ ይሁዳ ሲሄድ አንድ ሽማግሌ ነቢይ በዛ በቤቴል የሚኖር የቤቴል ነቢይ ልጆቹ ይሄንን ወሬ አወሩለት። መሰዊያው ተሰነጠቀ፣ የንጉሱ እጅም ደርቃ ነበር። እንደገና ነቢዩ እንድትመለስ አደረገ። በእውነት የእግዚአብሔርን ቃል የተናገረ ታላቅ ነቢይ መጥቶ ነበር። ሄደ ሲሉት በቅሎ ጫኑልኝ አለ። ያ ሽማግሌ ሰውዬ በቅሎውን አስጭኖ እየተከተለ ሲሄድ የሄደበትን እየጠየቀ ድንገት ከአድባር ዛፍ በታች ተቀምጦ አገኘው ያን የይሁዳ ነቢይ። ወንድሜ ሆይ አንተ ነህ ወይ? አንተ ነህ የእግዚአብሔር አንተ ነህ ወይ? ዛሬ ከንጉሱ ጋር የተነጋገርህ አለው። አዎ፣ ተባብለው ሰላምታ ከተሰጣጡ በኋላ አይ ናና ከቤት እኔም እንዳንተ ነቢይ ነኝ፣
እኔ ምን እንዳንተ ነብይ ነኝ ከቤት ግባና በልተ ጠጥተ አርፈ ትሄዳለህ ናሎ አይኔ እግዚአብሔር እንዲህ ብሎኛል አትብላ አትጠጣ እንዲሁም ደግሞ በመጣበት መንገድ አትመለስ በሚል እግዚአብሔር ቃል ነው እኔ ተልኬ የመጣሁት አልበላም አለ ያም ሽማግሌ ነብይ እኔም እኮ እንዳንተ ነብይ ነኝ አለ እንዳንተ ነብይ ነኝ እኔም ኖ እግዚአብሔር አሁን እንዲህ ብሏል መልሰው ይብላና ይጠጣ ብሎ እግዚአብሔር ተናግሮኛል ብሎ አለ ባንደኛ ነገስ ምዕራፍ 13 ከቁጥር 18 ላይ ዋሽቶ ተናገረው ያው ቀጥታን ማነብላችሁ ዋሽቶ ተናገረው ሽማግሌ ሲሆን እስከ ሽበቱ ነብይ ነኝ ሲል በነብይነቱ ዋሽቶ እነን ከንጉስ ወርቅና ብራል ቀበልም ያለ የንጉሱን ሀብት ንብረት መቀበል ካስፈልገማ ከንጉስ ከባለ ስልጣን አይሻልም ነበር ሀለብይ ምን አሁን ያንታል የለት እንጀራ በለት እንጀራ በለት ውሃ እና እኔ ምን ነብይ እግዚአብሔር ነኝ እግዚአብሔር አዘዞኛል መልስና አብለው አጠጣውሎ አሁን እግዚአብሔር መልአኩን ላከ ብሎ ዋሽቶ ተናገረ ይላል ቁጥር 18 ላይ ያ ምን ነብይ እግዚአብሔር ከይሁዳ የመጣው ሽማግሌውን ነብይ ተከትሎ አቤቱ ገባና ሲበላ ሲጠጣ ድንገት ከሰማይ ቃል ተሰማ አንተ በእግዚአብሔር ቃል ላይ አምጻሃል አንተ የተላከ አትብላ አትጠጣ በሄድክበት መንገድ አትመለስ ነበር አሁን ግን በእግዚአብሔር ቃል በእግዚአብሔር ቃል ላይ አምጻሃል እየበላ እየጠጣ ነውና ዛሬ ከመንገድ ሬሳ ከሀገር አይገባም ከመንገድ እንዳለ አንበሳ ሰብሮ ይገልሃል የሚል ቃል ከሰማይ ተሰማ ተደናግጠው በቁሮን ጥሩ ሲሄድ የነቢይ እግዚአብሔር ወደ ይሁዳ ሲሄድ እንደተባለ ሁሉ ከሰማይ እግዚአብሔር ቃል ለተሰማ መንገድ ላይ አንበሳ አገኘና ሰውየውን አውርዶ ሰባብሮ ሲገለው ነብዩን በቁሏን ሳይነካ በቁሏና አንበሳው ቁመው ሬሳውን እየጠበቁ ተገኘ። ቁጥር 26 27 ደርሼላችኋለሁ። አው በአንደኛ ነገስ ምዕራፍ 13 ቁጥር 18 19 20ና 21 ያልኩ ይሄድኩ ነው። ያ ነብይ እግዚአብሔር ሙቷል፣ ሬሳው ወድቋል፣ አንበሳው ከሬሳው ጥግ ሬሳውን አልበላው። በቁሏም አብራ ከነሰው ጋር ወዲያው ወሬው ሲወራ ያ ሽማግሌ ነብይ እየገሰገሰ ሄድ ያ የበላው የጠጣው ነብይ እንደወደቀ ያ መልሶ ወደሚቀበርበት ቦታ እሱ ከሚቀበርበት ጥግ እንዲቀበር አድርጎ ልጆቹን አደረላቸው። በእውነት ይሄ ነብይ እግዚአብሔር እውነተኛ ነብይ ነው። አዎ ካለፈ ሰው ካለፈ በኋላ ማንነቱ ይታወቃል። ለጊዜው ብናደናግረው ለጊዜው ግራ ብናጋባው ለጊዜው ብትሰርቁትም ብትቀሙትም ብትዘርፉትም ለጊዜው ይጣል ይደፋ ይሞት ይከሸር ብትሉትም ከሞተ በኋላ ካለፈ በኋላ የሰው ማንነቱ ይታወቃልና ያ ሽማግሌ ነብይ በከበረ ቦታ እንዲቀበር አደረገውና እኔም ስሞት አለ ልጆቹ በዚህ መቃብር በዚህ በጻድቁ በነብዩ መቃብር ጥግ ቅበሩኝ አይ ነው መቃብራቸው ሁሉ ይፈለጋል። እግዚአብሔር አገልጋዮች ጻድቃን ስለ እግዚአብሔር ስሉ መከራ የተቀበሉ ስለ እውነት ሲሉ የተሰደዱ ጽድቅን የፈጸሙ ሰዎች ካፋቸው ክፋት ከልባቸው ክፋት ካፋቸው ተንኮል የሌለባቸው እጃቸው ስርቆት የሌለባቸው ሰዎች መቃብራቸው እንኳ ይፈለጋል። እንደዚህ ነው የጌታ ስራ ዝም ብሎ አይደለምና እንዲህ ሆኖ ሁለተኛ ነገስት ምዕራፍ 13 ቁጥር 20 ላይ ኤልሳ ከሞተ በኋላ ከሞአብ ጋር ጦርነት ተደርጎ በጦር ተወግቶ የሞተውን ሰው ከኤልሳ መቃብር ወስደው ቢቀብሩት ከሞት ተነስተዋል። የኤልሳን መቃብር አጥሩን ሲነካ የእግዚአብሔር ሰዎች አገልጋዮች እንዲህ እስከዚህ ባቅማቸው እስከ ማዳን ስልጣን አላቸውና በምርም በሰማይም በስጋ በነፍስም ኤን ምን ትቀይረዋለህ? መቀየርም አንችለ ጉዳይ ነው። አሁንም ሁለተኛ ነገስ ምዕራፍ 8 ቁጥር 1 ላይ ኤልሳ ከሞት ያስነሳላት ልጇን ከሞት ያስነሳላት ተብሎ ተጽፏል። ኤልሳ ያስነሳላት አለ ማን ያስነሳ ኤልሳ ያስነሳላት ብሎ ተጽፏል መጽሐፍ ቅዱስ። እና ዋናው ኤልሳ ያስነሳ ግን እግዚአብሔርን ስም ጠርቶ ነው። ሰባት ጊዜ እየወደቀ እየተነሳ እግዚአብሔርን ለምኖ ያለ እግዚአብሔርማ ተቀምጠን መነሳት ይሄ አንደበት የመከፈት አይችልም። ብታደናግሩና ሰውን ብትወነጅሉት ሰውን አሳልፋችሁ ልትሰጡ ሁሉን ከሃዲ ልታደርጉት ሁሉን ከኦርቶዶክስ ከተዋህዶ ሃይማኖት ልታፈናቅሉት የማይባል ብትሉ የማይደረግ ብታደርጉ
ያልተጻፈው ብታነቡ መጽሐፍ ቅዱስ ግን ይሄ ኤልሳ ልጆዋን ከሞት ያስነሳላት አንበተረዳው ሁለተኛ ነገርስ ምራፍ 8 ቁጥር 1 ላይ ምጣመጣ ኤልሳ ነው ያስነሳላት ዋናው ግን እግዚአብሔር እንደምን ሆኖ እንደ 12 ጥማር በርሲያስ የነበረ ገብር ያልነበረም እንዴ እግዚአብሔር ክብሩን ጸጋውን የኤልያስን በረከት እጥፍ ድርብ አርጎ ሰጠው ባጥሙ ማስነሱቷል በህይወቱ ማስነሱቷል ለሱ ምን ይሳነዋል እንደዚህ ነው ሀብትን ንብረትን ትቶ መሰደድ ነው ሌላ ስልጣንን ሹመትን ትቶ መሰደድ ነው ስለሱም መከራ መቀበል ልብስን እየቀያየሩ ታሪክ ማጥፋትና አንዳንድ ሰው የወደዳቸውን ሰዎች እያደናገሩ አውርዶ መጣል አይደለም የክርስትና ሙያ የክርስትና ማለት ስለሱም መከራ መቀበል ነው እንዲህ አይነቱን ገዳም መደገፍ አብሯችሁ ማለት አይዟችሁ ማለት ነው እንዲህ ያለው ገዳም እስከ ሞት ድረስ መከራ መቀበል ነው እንዲህ ያለው ገዳም ጨምሩ በርቱ ጠንክሩ ታሪክ አስቀምጡ የማይቀበል ታሪክ ስሩ ማለት ነው ይሄ ክርስትና ኤልሳ ልጇን ከሞት ያስነሳላት አንበሁድና እንግዲህ ሌባ ስለነበረ ነው እንጂ ለነዳያን ለድሃዎች ተገዶላቸው አይደለም እንግዲህ ሌላ ጊዜ ደግሞ ተመላልሰን ስለምንገናኝበት በዚህ ትምህርታችን እናጠናቅቃለን ያ ሽማግሌው ነብይ ሊሄድ ሬሳ ወድቋል በቅሎና አንበሳው አንድ ላይ ቆሟል አንበሳውና በቅሎ ካንድ ላይ ቆሞ እንግዲህ አንበሳ በቅሎውን አይቶ ሰውየውን ሬሳውን ትቶ እየታ ስራ ተመልከቱ የእግዚአብሔርን ቃል መተላለፍ ከዚህ አደርሳል አትብላ ተብሎ ነበር ንጉሱንም ቢብሎ መንገድ አቋርጦ አጋብሶ ነበር ያ ሽማግሌ ነብይ ግን ዋሽቶ ተናገረው አሁንም ርሳችን ሌባ ስለነበር ነው አሳልፎ ሰጠው የሚደጽዋል በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለምሰው የሚመጡባችሁን የበግ ለምድ ለምሰው ውስጣቸውን ጣቂ ተኩላ ከሆኑ ከሐሰተኞች ነቢያት ተጠበቁ በፍሬያቸው ታውቋቸው አላቸው ይሄ ጽድ ነው አሁን ከዚህ ጽድ ወይራ አይፈራም ወይራ ማፍራት አይችልም ይሄ ጽድ ወይራው ደግሞ ጽድ መሆን አይችልምና ወርካውን ዋንዛ ማፍራት አይችልም ሁሉም እንደየ ሁኔታቸው ይሄ ወይራ ነው አሁን ትላንት ተክለ ነው ዛሬ በልጦንዷል ውሃ ጠጥተን ይሄ ሀገራችን ክትክታ አብሮ አደጋችን ክትክታ ይባላል ይሄ ክትክታ ነው ክትክታው አጋም መሆን አይችልም ከፍሬያቸው ታውቋቸዋላችሁ ይህ የበረሃ ስብከት ነው የበረሃው መናኛ በዮሐንስ ባዲያም ዮርዳኖስ ወንጌል ቅዱስ ገብርኤል አስመስላል እናስብራቸዋለን እንነግራቸዋለን እስከ ነፍስ ቅታ ድረስ ሰማይ መግ ቢሆን ምድር ወፍጮ ድንጋይ እኔን ለመፍጨት ቢገለባበጡ ከክርስቶስ ፍቅር የሚለየኝ የለም አቤት ፈተና ከዳሪን ፈተና በሩቅ ፈተና በውጭ ይላልና እኮ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 28 ከቁጥር 22 እስከ 28 ድረስ በሽፍቶች ፈተና በወዳጆች ፈተና በጓደኞች በጠላቶች የዘመን ጠላት የወዳጅ ምቀኛ ይላል በየብስ በባህር በረሃብ በጥም በመራቆት በመገረፍ ሶስት ጊዜ አይሁድ 40 ሲሞላ ገረፉኝ ሶስት ጊዜ በድንጋይ ተመጣሁ በበትር ተደበደብሁ ይላልና በራቁትነት በየብስና በባህር ብዙ ጊዜ መከራ ተቀበልሁኝ ከዚህ ሁሉ በላይ ግን የሚከብድብኝ አብያተ ክርስቲያናት ጉዳይ ነው ብሏል አሁንም ሰማይ መቢሆን ምድር ወፍጮ ድንጋይ እኔን ለመፍጨት ቢገለባበጡ ከወንቅ እሸት ፍቅር የሚለየኝ ሌባ ስለነበረ ነው ሐሰተኞች ነቢያት ተጠበቁ ያ ሽማግሌ ነቢይ ያን ሰውዬ ከቤቱ እንዳይገባ በመንገድ ላይ እንዲቀራ አደረገው ስለዚህ በማቴዎስ ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ ሐሰተኞች ነቢያት ተጠበቁ ሐሰተኞች ነቢያት ከፍሬያቸው ታውቋቸዋላችሁ ሌባ ስለነበረ ነው እርሳችን የዮሐንስ ወንጌል ምዕራፍ 12 ከቁጥር 6 ላይ ይሁዳም ይሄን ያደረገው ሌባ ስለነበረ ነው እንጂ ለነዳያን ወይም ለድሃዎች ለችግረኞች ተቆርቆሮላቸው ወይም ተገዶ ተጨንቆላቸው አይደለም በዮሐንስ ወንጌል 12 ቁጥር 6 ላይ
ሳይገባኝ በዚህ ዓለም አከታላቅ መረክ ላይ ወይም ታላ ጉባኤ ላይ አቁሞ በሼ የሚቆጠሩ ሰዎች ባሉበት መካከለ ደፈሬ አፌን እንደከፍተው ስለ ጌቴ እንደመሰክር ከደሃቤት አውጥቶ እኔን ደሃውን እኔን ወራዳውን እኔን ምስኪኑን እኔን ታናሹን ሰው እንዴ በተቀደሰው ተራራ እና አባቶች እንዳወራያት ዱዋን ስጋ በታምራት ዱዋን ነፍስ በትምህርት ዓለም አቀፍ ጉባኤ ዓለም አቀፍ አገልግሎት እንደሰጠ ያደረገኝ አምላክ የተመሰገነ ይሁን።